በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በምሕረት በጸጋው ወደገፈን ይህን ጊዜ ይህን ሰዓት ለጥቅም የሰጠን አምላካችንና አባታችን ሁሉ እግዚአብሔር በጌታችን በመድኃኒታችን በኢየሱስ ክርስቶስ የተመሰገነ ይሁን። እንጸልያለን። አምላካችን እግዚአብሔር ታዳጊያችን እስራኤል ቅዱስ ለነገር ሁሉ የምትረዳን ከክፉ ሁሉ የምታድነን የሰበሰብከን ሁሌም ለልባችን የምትናገረን ሕይወታችን አምላካችን አባታችን ሆይ እናከብርሃለን፣ እናመሰግናሃለን። ዛሬም ተጨማሪ እድል አድርገህ ቀን ስለሰጠህን በፊትህም ስላቆምከን ክብርና ምስጋና ለስም ይሁን። ጌታ ሆይ የቃልህን ደጅ ክፈትልን፣ የቃልህንም ፍቺ አብራልን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ እንደተጻፈ እንደ ቃልህ ከአንተ የምንማር እንደሆኑ ማንንም መምህር አብላችሁ አትጥሩ። መምህራችሁ አንዱ ነው፣ ሊቃውንትም አትባባሉ፣ ሊቃችሁ አንዱ ነው። ለጌታ ኢየሱስ እንዳስተማርከን አንተን አስተማሪያችን፣ አንተን ሊቃችን። ስለዚህ ከአንተ እንድንቀዳ፣ ከአንተ እንድንማር በነገር ሁሉ ጉባኤውን አንተ ተረከብ። ድንዛዜ የሚሆኑ ቃል ከሰው ልብ የሚለቅሙ ጤናማውን ትምህርት የሚያጣምሙ በክፋትና በአመፃ የሚሰሩ የክፋት መንፈሳውያን ሰራዊት እዚህ ባለ በአንድ ሰው ላይ እንኳ እድል እንዳይኖራቸው በጌታችን በኢየሱስ ስም የታሰሩ ይሆኑ። ጌታ እግዚአብሔር ሆይ በተወደደው ልጅ በኢየሱስ ስለሰማህንና አብረህን ስላለህ እናመሰግናለን። አብረውን መሆን ይህን ትምህርትና እግዚአብሔር ሆይ ጉባኤ መሳተፍ ፈልገው ግን ጠላት በልዩ ልዩ ሁኔታ ያዘገያቸውን ያደከማቸውን የጠለፋቸውን ሁሉ በያሉበት በብዙ እንድታስብ ለምናሃለን። ጌታ ሆይ የተጨነቁትን አሳርፍ፣ የታመሙትን ፈውስ፣ ግራ የተጋቡትን አረጋጋ። እግዚአብሔር ሆይ ስለሰማህ እናመሰግናለን በኢየሱስ ስም አሜን። እንደምታስታውሱ ባለፈው ሳምንት በነበረን ጊዜ ስለ መንፈስ ቅዱስ ጥምቀት መማር ጀምረን ነበር። እንግዲህ ምናልባት ያው ሁሉ ከነበረው ከአብዩ ጉባኤ የተነሳ እንግዳ የሆናችሁ ሰዎች ምናልባትም በዚህ ቅዳሜ ማለት ሳትሳተፉ የቆያችሁ ሰዎች ከዚህ በፊት አንድ ሁለት መርሃ ግብሮችን አልፈናል። ከዚህ ርዕስ ጋር ሶስተኛ ይመስለኛል። እንግዲህ በተቻለ መጠን እድሉን አመቻችቼ ምናልባትም ሰዎች ከተጨመሩ የመጀመሪያው መሰረታዊ ስለሆነ ወደኋላ መለስ ብዬ ከልስ ይሆናል። ለአሁኑ ግን ባለበት ሁኔታ እቀጥላለሁ። ባለፈው እንግዲህ ያልነበራችሁ ሰዎች ጠቅለል ባለ መልኩ ብዙ ጊዜ መንፈስ ቅዱስ ሲባል ቆንጸል ያለ ነገር ስለሆነ በብዙ ሰው አይምሮ ውስጥ ያለው እንደዚህ አይነቱን ከተለያዩ ልምምዶች ጋር የተያያዙትን ወይም ከጸጋ ስጦታዎች ጋር የተያያዙትን ጉዳዮች ብቻ ማዕከል አድርገን መንፈስ ቅዱስን እንዲህ በአይምሯችን አጥበን እንዳናየው መንፈስ ቅዱስን ማንነት በተመለከተ እንድንገነዘብ ጥቂት ወደ ኋላ ሄደን ተመልክተናል። መንፈስ ቅዱስ እውቀት፣ ፈቃድ፣ ስሜት ያለው የሥላሴ ሶስተኛው አካል መሆኑን ነፋስም ትንፋሽም እንዲሁ ዘው የሆነ ኃይልም እንዳልሆነ አካል ያለው በሌሎች እሱ የተባለ ራሱንም እኔ ብሎ መጥራት የሚችል ፈጣሪ መሆኑን አይተናል። ለእግዚአብሔር በተባለው ሁሉ እንዲሁ ለመንፈስ ቅዱስም የእግዚአብሔር ቃል ይላል እና በእግዚአብሔር አብ መጠን ወይም በእግዚአብሔር መጠን የሚጠራ የሚመለክ ሕያው አምላክ ነው። አካል ያለው መንፈስ ነው፣ ፈጣሪ ነው፣ ሁሉን ቻይ ነው፣ ያለ ስፍራ ወሰን ይኖራል፣ ቅዱስ ጌታ ነው የሚለው እንዲሁ ሰብሰብ አድርገን አይተናል። መንፈስ ቅዱስ እግዚአብሔር ነው፣ እንደ አብና እንደ ወልድ ፍጹም አካል አለው ማለት ነው። በሌላ ቋንቋ
እንግዲህ መንፈስ ቅዱስን በተመለከተ አለፈው ያነሳነው ነጥብ የጀመርነው በመንፈስ መጠመቅ የሚለውን ንዑስ ርዕስ ነው እና ይህንኑ የተጀመረ ንዑስ ርዕስ ቀጥለን የምንመለከት ይሆናል። እንግዲህ ባለፈው ሳምንት በነበረን ጊዜ መጠመቅ የሚለው ቃል ባፕቲዞ ወይም ደግሞ ሙሉ ለሙሉ ውሃ ውስጥ መነከርን የሚያሳይ ከግሪክ የተወሰደ ቃል ነው። ይሄንን በተመለከተ መጽሐፍ ቅዱሳችን በውሃ ስለመጠመቅ በመንፈስ ቅዱስ ስለመጠመቅ እና በስቃይ ስለመጠመቅ ይናገራል። መጠመቅ ሲባል ብዙ ጊዜ በሁላችንም አይምሮ ቶሎ ብልጭ የሚለው እና የሚመጣው የውሃ ጥምቀት ነው። የሆነ ሆኖ ግን በውሃም በመንፈስ ቅዱስም በስቃይም ስለመጠመቅ መጽሐፍ ቅዱሳችን እንደሚናገር በተለይ በሉቃስ ምዕራፍ 3 ቁጥር 16 እና ምዕራፍ 12 ቁጥር 50 ላይ ያለውን ቃል ተመልክተናል። መጠመቅ እነዚህን ሶስት ነገሮች ሊያመለክት ይችላል ብለናል። መንጻትን፣ መለወጥን፣ መተባበርን። ማስታወሻ ለምትይዙ ሰዎች መንጻት ማርቆስ 1 ከ1 እስከ 4 ዮሐንስ 3 ከ22 እስከ 25 መለወጥ ማርቆስ 1 ከ4 እስከ 8 ሉቃስ 3 ከ7 እስከ 14 አንደኛ ጴጥሮስ 3 ከ18 እስከ 22 ከተባበር አንደኛ ጴጥሮስ 3 ከ18 እስከ 22 መተባበር አንደኛ ቆሮንቶስ 1 13 አንደኛ ቆሮንቶስ 1 13 እስከ 12 ገላትያ 3 27 እንግዲህ ባለፈው የነበራችሁ ሰዎች ያው የተመለከትናቸው ናቸው። እንግዳ ለሆናችሁ ሰዎች እንግዲህ መንደርደሪያ ሆነ ነው። ስለ መንፈስ ቅዱስ ጥምቀት ነው ባለፈው የጀመርነው እና የመንፈስ ቅዱስን ጥምቀት በተመለከተ የመንፈስ ቅዱስ ጥምቀት በነዚህ አራት ቃላት ተገልጧል። በአዲስ ኪዳን መጽሐፍት ሐዋርያ ሥራ ምዕራፍ 1 ቁጥር 5 ቃል በቃል ጥምቀት ይለዋል። በሐዋርያ ሥራ ምዕራፍ 2 ቁጥር 4 ላይ ይሄው ሙላት ተብሏል። ይሄው ጥምቀት ሙላት ወይም መንፈስ ቅዱስ ሙላት ተብሏል። እዚሁ ሐዋርያ ሥራ ምዕራፍ 1 ቁጥር 8 ላይ መውረድ ተብሏል። መንፈስ ቅዱስ መውረድ በሉቃስ 24 ቁጥር 49 ላይ ኃይልን መልበስ በሚል ቃል ተገልጧል። በአዲስ ኪዳን የመንፈስ ቅዱስ ጥምቀት ወይም ደግሞ በመንፈስ ቅዱስ መጠመቅ ወደ 7 ጊዜ ቁጣ በአዲስ ኪዳን መጽሐፍ ተገልጦ እናየዋለን። የመጀመሪያዎቹ በመጥምቁ ዮሐንስ አገልግሎት የተገለጠው በወንጌላት ላይ ያሉ 4 ጊዜ የተጠቀሱ ናቸው። የሚታወቀው መጥምቁ ዮሐንስ ከኔ በኋላ የሚመጣው ከኔ በፊት የነበረው ከኔ ይልቅ የከበረ ሆኗል እያለ የመሰከረለትን ጌታ ኢየሱስ ክርስቶስን በተመለከተ አጥማቂ እንደሆነ ነግሮናል።
እኔ ለንስሐ በውሃ አጠምቃችኋለሁ፣ ከእኔ በኋላ የሚመጣው ግን በመንፈስ ቅዱስ በእሳትም ያጠምቃችኋል ወይም ያጠምቃል በማለት በማቴዎስ ወንጌል ምዕራፍ 3 ቁጥር 11 ላይ፣ በማርቆስ ምዕራፍ 1 ቁጥር 8 እንዲሁም በሉቃስ 3 16 እና በዮሐንስ ምዕራፍ 1 በዮሐንስ ወንጌል ምዕራፍ 1 ቁጥር 33 ላይ ተጠቅሶ እናየዋለን። እነዚህ በወንጌላት ላይ ስለ መንፈስ ቅዱስ ጥምቀት እና ስለ አጥማቂው በመጀመሪያ በዮሐንስ መጥምቅ አንደበት መገለጡን የሚያሳዩ አስረጃዎች ናቸው። በእነዚህ ጥቅሶች በተለይም ደግሞ በማቴዎስ ምዕራፍ 3 ቁጥር 11 ቀጥሎ እንደገና በሉቃስ ምዕራፍ 3 ቁጥር 16 ላይ ከእነዚህ ከአራቱ ጥቅሶች በሁለቱ ጥቅሶች በእሳት ማጥመቅ ምን ማለት እንደሆነ ተብራርቷል። በመንፈስ ቅዱስ በእሳትም ያጠምቃል ስላለ ዮሐንስ ብዙ ጊዜ በእሳት መጠመቅንም በመንፈስ ቅዱስ መጠመቅንም እንደ አንድ አድርገው ሰዎች ይረዳሉ። ከዚህ የተነሳ ብዙ የዋህ ጸሎተኞች እሳት እሳት ሲሉ እንደሚውሉ እና እሳት እንደሚለምኑ ይታወቃል። ነገር ግን እሳት በመንፈስ ቅዱስ ያልተጠመቀውን በጌታችን በኢየሱስ ክርስቶስ ያላመነውን ጌታ በፍርድ በእሳት እንደሚያጠምቅ ይህም የእሳት ጥምቀት ገለባውን የሚያቃጥልበት የጌታችን የኢየሱስ ክርስቶስ ፍርድ መሆኑ እነዚህ ቃላት በተነገሩበት በዛው አውድ ላይ በዛው ምዕራፍ በግልጽ ተቀምጧል። ስለዚህ በመንፈስ ቅዱስ መጠመቅ እና በእሳት መጠመቅ ሁለቱ የተለያዩ ነገሮች መሆናቸውን በደንብ ማስተዋል ያስፈልጋል። ለማንኛውም በመንፈስ ቅዱስ መጠመቅን በተመለከተ በእነዚህ የወንጌል ክፍሎች የዮሐንስ ምስክርነት የሚያስታውቀን ነገር አለ። አንደኛ ጌታ እንደሆነ አጥማቂውና የሚያጠምቀው በመንፈስ ቅዱስም በእሳትም እንደሆነ ስለዚህ አጥማቂው ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። መንፈስ ቅዱስም አይደለም፣ ሐዋርያትም አይደሉም፣ ሌሎች አገልጋዮችም አይደሉም፣ ቤተ ክርስቲያንም አይደለችም። በመንፈስ ቅዱስ የሚያጠምቀው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በሐዋርያት ሥራ ምዕራፍ 1 ቁጥር 5 ላይ ሉቃስ የመዘገበውን ጌታ ኢየሱስ ክርስቶስ ያለውን በዮሐንስ መጥምቅ ከተገለጠው ጋራ የሚገናዘበውን ጥቅስ እናያለን። እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ በማለት ጌታ ኢየሱስ ክርስቶስ ባረገበት ዕለት ለደቀ መዛሙርቱ እንደተናገረ ቅዱስ ሉቃስ ለቴዎፍሎስ በጻፈው ግብረ ሐዋርያት በመባል በሚታወቀው መጽሐፍ ምዕራፍ 1 ቁጥር 5 ላይ በግልጽ ጽፎልናል። ጌታ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ በ40ኛው ቀን በመንፈስ ቅዱስ ሊጠመቁ 10 ቀን ሲቀረው ማለት ይቻላል፣ ምክንያቱም በ50ኛው ቀን መጠመቃቸውን ስለምናውቅ ይሄንን እንደተናገረና ይሄም ደግሞ በሐዋርያት ሥራ ምዕራፍ 2 ላይ እንደተፈጸመ እናስተውላለን። እንግዲህ በመንፈስ ቅዱስ ትጠመቃላችሁ የሚለው ስለ ጥምቀት በመንፈስ ቅዱስ ስለማጥመቅ ጌታ ኢየሱስ ክርስቶስ የተናገረውና ሉቃስ የመዘገበው ይህ አምስተኛ ጥቅስ ነው። በሐዋርያት ሥራ ምዕራፍ 11 ቁጥር 16 ላይ ቅዱስ ጴጥሮስ
ጌታ በመንፈስ ቅዱስ ከአህዛብ የሆኑትን ወገኖች እንዳጠመቀ ጴጥሮስ ራሱ ጌታ ኢየሱስ ክርስቶስ ያደረገውን በማስተዋል ከዚህ በፊት ጌታ የተናገረው ትዝ እንዳለው መመስከሩን እናያለን። ይሄ በምዕራፍ 10 ሐዋርያት ሥራ ምዕራፍ 10 ከቁጥር 44 ጀምሮ እስከ 48 የተጻፈውን ነው። ምዕራፍ 11 ከቁጥር 16 ጀምሮ እስከ 18 ባለው ክፍል የሚያስታውሰን ለቆርኔሌዎስና ለቆርኔሌዎስ ቤተሰቦች ታሪኩን በዝርዝር ማስተዋወስ አያስፈልገኝም፣ ብዙዎቻችሁም ታስታውሱት ይመስለኛል። ለዚህ ታሪክ እንግዳ የሆናችሁ ሰዎች ምዕራፍ 10ን የሐዋርያ ሥራ ምዕራፍ 10ን ከመጀመሪያው ጀምሮ አንብቡት። ጴጥሮስ ወደ ቆርኔሌዎስና ወደ ቤተሰቦቹ ማለትም ወደ ቂሳርያ ሄዶ የጌታን ቃል አፉን ከፍቶ ተናገራቸው፣ ማለትም የክርስቶስን ወንጌል። ጴጥሮስ ይህን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ ይላል። ከጴጥሮስም ጋር የመጡት ሁሉ ከተገረዙት ወገን የሆኑ ምእመናን፣ በአህዛብ ላይ ደግሞ የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ። በልሳኖች ሲናገሩ እግዚአብሔርንም ሲያከብሩ ሰምተዋቸዋልና። በዚያን ጊዜ ጴጥሮስ መልሶ እነዚህ እንደ እኛ ደግሞ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው አለ። በኢየሱስ ክርስቶስ ስምም ይጠመቁ ዘንድ አዘዛቸው። ከዚህም በኋላ ጥቂት ቀን እንዲቀመጥ ለመኑት ይላል። ከነሱ ጋር ጥቂት ቀን ተቀመጠ። ነገር ግን ከይሁዳ የሆኑ አንዳንድ ሰዎች ከነሱ ጋር ያሳለፈውን ጊዜ በተመለከተ ቅር ተሰኝተው ጴጥሮስን ከዛ በኋላ ጠየቁት እና ጴጥሮስም እግዚአብሔር ምን እንዳደረገ በቀጣዩ ምዕራፍ ላይ በዝርዝር ይነግራቸዋል። ሐዋርያትና በይሁዳም የነበሩት ወንድሞች አህዛብ ደግሞ የእግዚአብሔርን ቃል እንደተቀበሉ ሰሙ። ጴጥሮስም ወደ ኢየሩሳሌም በወጣ ጊዜ ከተገረዙት ወገን የሆኑት ሰዎች ከእርሱ ጋር ተከራክረው ወዳልተገረዙ ሰዎች ገብተህ ከእነርሱ ጋር በላህ አሉት። ጴጥሮስ ግን ከመጀመሪያ ጀምሮ በተራ ገለጠላቸው፣ እንዲህም አለ፦ እኔ በኢዮጴ ከተማ ስጸልይ ሳለሁ ተመስጬ ራእይን አየሁ። ታላቅ ሸማ የመሰለ ዕቃ በአራት ማዕዘን ተይዞ ከሰማይ ወረደና ወደ እኔ መጣ። ይህንንም ትኩር ብዬ ስመለከት አራት እግር ያላቸውን የምድር እንስሶች አራዊትንም ተንቀሳቃሾችንም የሰማይ ወፎችንም አየሁ። ጴጥሮስ ሆይ ተነሳና አርደህ ብላ የሚለኝንም ድምፅ ሰማሁ። እኔም ጌታ ሆይ አይሆንም፣ እርኩስ ወይም የሚያጸይፍ ከቶ ወዳፌ ገብቶ አያውቅምና አልሁ። ሁለተኛም እግዚአብሔር ያነጻውን አንተ አታርክሰው የሚል ድምፅ ከሰማይ መለሰልኝ። ይህም ሶስት ጊዜ ሆነ። እንደገናም ሁሉ ወደ ሰማይ ተሳበ። እነሆም ያን ጊዜ ሶስት ሰዎች ከቂሳርያ ወደ እኔ ተልከው ወዳለሁበት ቤት ቀረቡ። መንፈስም ሳልጠራጠር ከእነርሱ ጋር እሄድ ዘንድ ነገረኝ። እነዚህም ስድስቱ ወንድሞች ደግሞ ከእኔ ጋር መጡ። ወደዚያ ሰውን ቤት ገባን። እርሱም መልአክ በቤቱ ቆሞ እንዳየና ወደ ኢዮጴ ሰዎች ልከህ ጴጥሮስ የተባለውን ስምዖንን አስመጣ። እርሱም አንተና የቤት ሰዎች ሁሉ የምትድኑበትን ነገር ይነግርሃል እንዳለው ነገረን። ለመናገርም በጀመርሁ ጊዜ መንፈስ ቅዱስ ለእኛ ደግሞ በመጀመሪያ እንደወረደ ለእነርሱ ወረደባቸው ይላል። ዮሐንስ በውሃ አጠመቀ፣ እናንተ ግን በመንፈስ ቅዱስ ትጠመቃላችሁ ያለው የጌታ ቃል ትዝ አለኝ። እንግዲህ እግዚአብሔር በጌታ በኢየሱስ ክርስቶስ ላመነው ለእኛ ደግሞ እንደሰጠን ያን ስጦታ ለእነርሱ ከሰጠ
እግዚአብሔርን ለመከልከል እችል ዘንድ እኔ ማን ነበርኩ? ይህን በሰሙ ጊዜ ዝም አሉና እንግዲያስ እግዚአብሔር ለአሕዛብ ደግሞ ለሕይወት የሚሆንን ንስሐን ሰጣቸው ያሉ እግዚአብሔርን አከበሩ ይላል። እንግዲህ ሐዋርያት ሥራ ምዕራፍ 2 ላይ በደቀ መዛሙርት በ120 ላይ ነው የወረደው። እነሱም ከአይሁድ የሆኑ ወገኖች ናቸው። ሌላው ቀርቶ መንፈስ ቅዱስ በወረደበት ጊዜ የተሰማውን በኃይል የተደመጠውን ድንገት እንደሚነጥቅ አውሎ ንፋስ የሆነውን ድምጽ በመስማት ተሰብስበው የነበሩትም ራሳቸው ከአይሁድ የነበሩት ናቸው። ከልዩ ልዩ ስፍራ ወደ አገራቸው ለመህር በዓል የተሰበሰቡ። አሁን ግን መንፈስ ቅዱስ ድንበር ተሻገረ። የእግዚአብሔር ቃል ድንበር ተሻገረ። ሐዋርያት ሥራ ምዕራፍ 8 ላይ ወደ ሰማርያ መሻገሩን ያለን ከኢየሩሳሌም በእስጢፋኖስ ሞት ምክንያት። ከዛ ባሻገር ደግሞ አሁን እዚህ የተመለከተነው ቃል ውስጥ መንፈስ ቅዱስ ወደ አሕዛብ ቃሉን እንዴት እንዳዛመተ ነው ምናየው። ለማንኛውም ጴጥሮስ ጌታ ካደረገው ነገር የተነሳ እንደውም ጴጥሮስ ስለ መንፈስ ቅዱስ መውረድም አልጸለየም እዚህ ቦታ ላይ። ያደረገው ነገር ቢኖር ምንድን ነው? የጌታችን የኢየሱስ ክርስቶስን ወንጌል በጽድቅ ነገራቸው። ገና ስለ ጌታ ስለ ኢየሱስ ክርስቶስ መናገር ሲጀምር አጥማቂው በአብ ቀኝ ያለው የእግዚአብሔር ልጅ ኢየሱስ ያንኑ አፈሰሰው። ስለዚህ ጴጥሮስ ከሆነው ነገር የተነሳ ለወገኖቹ ሲመሰክር ከአሕዛብ ጋር ሄደ በልተሃል፣ እንዴት ሆነ ቆይተሃል፣ እንደዚህ ሆነ ከርመን የመጣሁ ብለው ይህን ትልቅ ነገር ወደ ጎን አድርገው ስለሚበላው ነገር ጴጥሮስን ለመገምገም መጡ። ነገር ግን እግዚአብሔር እንዴት ወደዛ እንደላከው ለመናገር ቃሉን አንደበቱን ሲከፍት እንዴት መንፈስ ቅዱስ በእነሱ ላይ እንደወረደ ዮሐንስ በውሃ አጠመቀ፣ እናንተ ግን በመንፈስ ቅዱስ ከጥቂት ቀን በኋላ ትጠመቃላችሁ ያለው የጌታ ቃል ትዝ እንዳለው፣ ስለዚህ አሕዛብ በመንፈስ ቅዱስ መጠመቃቸውን ያሳየናል ወይም ደግሞ ይገልጥልናል። ከዚህ ባሻገር በሐዲስ ኪዳን በግልጽ በመንፈስ ቅዱስ የመጠመቅ ፋይዳ ማለትም በመንፈስ ቅዱስ መጠመቅ፣ አሁን ስለ መጠመቅ የተጻፉትን ነው ጥቅሶች ነው ያየ ነው። በመንፈስ ቅዱስ የመጠመቅ ትርጉሙ ወይም ደግሞ ፋይዳው ምንድን ነው? ለምንድን ነው በመንፈስ ቅዱስ ጌታ ኢየሱስ ክርስቶስ የሚያጠምቀው? በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 12 እና 13 ላይ ያለውን ቃል ማስተዋል የመንፈስ ቅዱስ ጥምቀት አይነተኛ ትርጉም ወይም ደግሞ ግልጽ የሆነ ፋይዳ የተገለጠበት የመጽሐፍ ክፍል መሆኑን እናስተውላለን። አነባዋለሁ፣ እንደዚህ ይላል፦ አካል አንድ እንደሆነ ብዙም ብልቶች እንዳሉበት ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን የግሪክ ሰዎችም ብንሆን ባሪያዎችም ብንሆን ጨዋዎችም ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ጠጥተናል ይላል። በመንፈስ ቅዱስ የመጠመቅ ፋይዳው አንዱን መንፈስ የመጠጣት ፋይዳ ማለት ነው። የተለያየን ሆነን እያለ አንድ አካል እንድንሆን የክርስቶስ አካል ብልት ሆነን እንድንገጠም ቤተ ክርስቲያንን በእንዲህ አይነት ሁኔታ የሚያንጽ የሚሰራ ራሱ ጌታ ወደ አካሉ ሰዎችን የሚጨምርበትና የሚደምርበት ሕያዋን የሆን አካሎች ወይም ደግሞ ሕያዋን የሆን ብልቶች እዛ ሕያው አካል ላይ ተገጥመን ከአንዱ ጋራ አንድ የምንሆንበት ታላቅ የእግዚአብሔር ሥራ እንደሆነ እናስተውላለን። ቃሉን እደግመዋለሁ፣ አካል አንድ እንደሆነ ብዙም ብልቶች እንዳሉት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ
አካል ማለት አንድ ብልት ሳይሆን አካል ማለት ብዙ ብልቶች ናቸው ማለት ነው። አንድ ሰው ብቻውን አካል አይደለም፣ የአካል ብልት ነው። ቤተክርስቲያን ደግሞ በተደጋጋሚ በትምህርታችን እንደምናነሳው አሁንም ደግሞ ያነሳዋለሁ የሕያዋን አለቶች ስብስብ ናት። የሕያዋን አለቶች ማለት ሕይወት ያላቸው አለቶች ማለት ነው። ሕይወት ያላቸው አለቶች ደግሞ እኛ ነን፣ ሕያዋን አለቶች ነን በተናጠል። ስለዚህ መንፈስ ቅዱስ በተናጠል ክርስቶስን በመቀበል ሕያው አለት የሆነው ደግሞ አንድ ላይ በመሆን የአካሉ ብልቶች እንድንሆን አጥምቆናል። አንዱን መንፈስ የጠጣ ነው በዚህ ዓላማ ነው። እንግዲህ በዋናነት ቤተክርስቲያን የተወለደችበትን የልደት ቀን መንፈስ ቅዱስ የወረደበትን ደግሞም መንፈስ ቅዱስ የወረደበትን ዓላማ ስናስተውል አንዱን መንፈስ የጠጣ ነው የአንዱ አካል ብልት ለመሆን እንደሆነና የአካሉ ክፍል እንዳደረገን ልናስተውል ይገባል። ብዙ ጊዜ ስለምናነበው ለብዙዎቻችን እንግዳ አይደለም፣ ግን ኤፌሶን 2ንና ጴጥሮስ የተናገረውን ከዚህ ከሕያው አለት አኳያ ባስታውሳችሁ ደስ ይለኛል። ምናልባት ብዙ ለሐሳቡ እንግዳ የሆነ ሰው ካለ ቁጥር 20 እና 21 ላይ ነው ወይም ደግሞ የመጨረሻዎቹ ቁጥሮች ላይ ነው ሐሳቡን የምናገኘው። ከቁጥር 20 ጀምሮ እስከ 22 ግን ምን ይያለ እንደሆነ በደንብ እናስተውል። ህዝብና አህዛብን በተመለከተ እየተናገረ ነው። ምክንያቱም ይሄ መልእክቱ የተጻፈላቸው ሰዎች ኤፌሶን ሰዎች ናቸው። ኤፌሶን ሰዎች ደግሞ የታናሽ እስያ ሰዎች ናቸው። የዛሬዋ ቱርክ ውስጥ የነበሩ ወይም ደግሞ በዛን ዘመን በኤፌሶን የነበሩ ቅዱሳን ናቸው፣ በስሙ የተጠሩ ቅዱሳን። እነሱን ነው በአድራሻ የሚናገረው። በጣም ከቁጥር 1 ጀምሮ እስከ 10 ድረስ ያለው በጣም ተወዳጅና ብዙ ጊዜ የምናነበው ነው። እናንተ አንብቡት እንግዳ የሆናችሁ ሰዎች፣ እኔ ግን የመጨረሻውን አነበዋለሁ፣ ቀጣዩን አንቀጽ ማለቴ ነው። እናንተ አስቀድሞ በስጋ አህዛብ የነበራችሁ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህን አስቡ። በዚያን ዘመን ከእስራኤል መንግስት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህም ዓለም ተስፋን አጣችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛት ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ነው የሚለው። እንግዲህ እግዚአብሔር የሚያውቀው አንድ አካል ነው ማለት ነው አይደል? ከሁለታቸው አንድ አካል ደግሞ ሁለት የነበሩትን አንድ አድርጎ አንዱን ከአንዱ ጋር አንዱን ከማ ከእግዚአብሔር ጋር ይሄን ለማስታረቅ ነው ጥልን በመስቀሉ ለመግደል ደሙን የከፈለው። ይሄንን እንዲያስተውሉ ይሄን እንዲያስቡ እግዚአብሔር ያደረገላቸውን በደንብ እንዲገነዘቡ የቀረበ ማብራሪያ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለን። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባለ አገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። በሐዋርያትና በነቢያት መሠረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው።
برسوم هنسا هلو يتغاتمه بغيتا قدوس بيتا مكدس اندهون يادغان برسوم نانتا دغمو لكزيابهير منوريا لمهون بمنفس عبراتشو تسرى اللاتشويلان كبر لسمو يهون سلزي يسو بيتا مكدس لمهون قدوس بيتا مكدس لمهون بمنفس عبرن نسرى اللن እንግዲህ አሁን ባለንበት ሁኔታ እግዚአብሔር ምንድነው በመካከላችን ያደረገ ያለው የሱ ቅዱስ ቤተ መቅደስ እንድንሆን አብረን በመንፈስ እንድንሰራ ያደረገ ነው። ስለዚህ ይሄንን ያደረገበት እውነት የጌታ መንፈስ ነው። የጌታ መንፈስ ደግሞ ይሄንን እንዲያደርግ ምክንያቱ የጌታችን የኢየሱስ ቤዛነት ነው። በርሱ ሥራ በአንዱ መንፈስ ነው የሚለው የማንም ጽድቅ የማንም በቃት የማንም የግል አቋምና ቅም ሳይሆን ጌታ ኢየሱስ ክርስቶስ ለሁላችንም ያፈሰሰው ደም የከፈለው ዋጋ ምክንያት ሆኖ በጌታ መክበር ወደዚህ ዓለም የመጣው የእግዚአብሔር መንፈስ እኛን ብዙዎቹን አንድ አድርጎ በርሱ ሥራ ሁላችንም ቅዱስ ቤተ መቅደስ ሆነን በእግዚአብሔር ፊት መንፈሳዊ ቤት ሆነን እንድንሰራ ወደ አብ እንድንገባ ወደዛ ወደ ስላሴ ወይም ወደዛ ሉዓላዊ ህብረት እንድንገባ ነው ይሄን ታላቅ ሥራ የሰራው። ስለዚህ ምን ማለት ነው? በሌላ ቋንቋ የተለያየን ሰዎች በመንፈስ ቅዱስ ተጠምቀን አንድ አካል ክርስቶስ ራስ የሆነለት አካል ክርስቶስ ደግሞ የእግዚአብሔር ነው። በሌላ ቋንቋ እዛ የእግዚአብሔር ቤተሰብነት ውስጥ እግዚአብሔር በመንፈስ ቅዱስ ጨምሮናል ደምሮናል። ይሄንን ነው ዛሬም እየሰራ ያለው የሕያው እግዚአብሔር መንፈስ። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 4 እና 5 ላይ እንዲህ የሚል ቃል እናነባለን። በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክብር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ። ክብር የሆነው ሕያው ድንጋይ ማን ነው? የእግዚአብሔር ልጅ ኢየሱስ። ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። መጽሐፍ በመጽሐፍ ነው የተመረጠና የከበረን የማዕዘን ራስ ድንጋይ በጽዮን አኖራለሁ በርሱም የሚያምን አያፍርም ተብሎ ተጽፏልና። እንግዲህ ክብሩ ለእናንተ ለምታምኑት ነው። ለማያምኑ ግን አናጢዎች የጣሉት ድንጋይ እርሱ የማዕዘን ራስ የእንቅፋትም ድንጋይ የማሰናከያ ማለት ሆነ። የማያምኑ ስለሆኑ በቃሉ ይሰናከሉበታልና ለዚህም ደግሞ የተመደቡ ናቸው ይላል። ስለዚህ አለማመን ምክንያት ሆኖ የጣላቸው አሉ። በተቃራኒው ማመን ምክንያት ሆኖ ደግሞ መንፈሳዊ ቤት ለመሆን የምንሰራ አለን ወይም አሉ። ስለዚህ በዚህ በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 12 ጀምሮ እስከ 13 ባለው ክፍል መንፈስ ቅዱስ የተለያዩ ሰዎችን ህዝብና አህዛብ ወይም ደግሞ ባሪያና ጨዋ ወይም ደግሞ ሌላ ምንም ብዙ ነገሮችን ልዩነቶችን ማንሳት እንችላለን። በሰዎች መካከል ያሉ የመለያያ ወይም ያለ መግባባያ ወይም አብሮ ያለ መሆኛ ምክንያቶችን ነዛን ሁሉ ልክ ጳውሎስ ባለው አውድ መሰረት መደርደር እንችላለን። ያን ጊዜ ግልጽ ባለ መልኩ ህዝብና አህዛብ በሚል ለሁለት የተከፈለ ወገን ነበር። ስለዚህ ያንን በሚያሳይ ሁኔታ ነው ጳውሎስ የተናገረው። ያ ብቻ ሳይሆን የቆሮንቶስ ቤተክርስቲያን ምን አይነት ችግር የነበረባት ቤተክርስቲያን እንደነበረችም ታስታውሳላችሁ። የቆሮንቶስ ቤተክርስቲያን ገና የመጀመሪያው መልእክቱ ምዕራፍ 1ን ስናይ እንደምናስተውለው የአጵሎስ የኬፋ የጳውሎስ በመባባል ተለያይተው የነበሩ ቅዱሳን የተሰበሰቡባት ቤተክርስቲያን ናት። ሌሎች ችግሮቻቸውን ተተን ማለት ግልጽ ሲሰኛ ሰው መኖሩን በጸጋ ስጦታዎች አጠቃቀም መባላታቸውን መንፈስ ቅዱስ የሁከት አምላክ እንዳለ ሆነ ማስተዋል አለመቻላቸውን ለጣዖት የተሰዋ መመገባቸውን
እንደገና በጌታ አራት ዙሪያ ያላቸው ሰካራምነት እና ዓላማውን ባለመረዳት የሚያደርጉትን ነገር እነዚህን ሁሉ ነገሮች በቆሮንቶስ ቤተክርስቲያን ውስጥ በርግጥ እናያለን። የጸጋ ስጦታ ያው የተቀባዮችን ማንነት ማከለ ያላደረገ ስለሆነ ሰጪው ራሱ በክርስቶስ ምክንያት ከላይ ያፈሰሰው ስለሆነ እነዚህ ሁሉ ችግሮች ያሉባቸው ግን በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ማደሪያ እንደሆነ ስጋችሁ አታውቁምን ሲባሉ እናያለን። የመንፈስ ቅዱስ ማደሪያዎች ናቸው እና መንፈስ ቅዱስ በቅዱሳን መካከል የሚያደርገው ይሄንን ነው። ቅዱሳን የተለያዩ ብልቶች ሆነው ሳለ እንደ አንድ አካል የሚሆኑበት ከእግዚአብሔርም ጋር እንዲሁ ህብረት የሚያደርጉበት የእግዚአብሔር ታላቅ ስጦታ ነው በመንፈስ ቅዱስ መጠመቅ። ይሄንን ባለማስተዋል ግን በራሳቸው መንገድ እንደሚሄዱ ዓላማውን ስተው የውከት አምልኮ ውስጥ መግባታቸው ከዛ ባሻገር በሚያገለግሏቸው ሰዎች ስም ተከፋፍለው የኬፋ ያጵሎስ የጳውሎስ ነኝ መባባላቸው ይሄ ሁሉ ነገር መንፈስ ቅዱስ ከወረደበት ወይም በመንፈስ ቅዱስ ከተጠመቁበት ዓላማ ውጪ የሆኑ መሆናቸውን በርግጥ መናገሩን እናያለን። ይሁን እንጂ ያም ሆኖ መንፈስ ቅዱስ በቅዱሳን ላይ የወረደበት ወይም በኢየሱስ ክርስቶስ ባመኑት ሁሉ የሚሰራበት ወይም የሰራበት ዓላማ ያው እነሱን በጸጋው ወደ እግዚአብሔር ማንነት ማስጠጋት ስለሆነ የጌታ የሆኑ ናቸው እነዚህ ሰዎች ከነብዙ ችግራቸው መታረም ቢኖርባቸው። ይሄ በርግጥ ከጸጋ ስጦታዎች ጋር ተያይዞ ወደ ምንማረው ትምህርት ስንማር ወይም ስንመጣ በደንብ የምናየው ይሆናል። ለማንኛውም ሰው የአካሉ ብልት የሚሆነው በምን አግባብ ነው? ሰው የእግዚአብሔር የሚሆነው በሌላ ቋንቋ በምን አግባብ ነው? ሰው የሚድነው በምን አግባብ ነው? ሰው የዘላለም ህይወት የሚያገኘው በምን አግባብ ነው? ግልጽ የሆነ መልስ ያለን ይመስለኛል አይደል? ግልጽ የሆነ መልስ ያለን ይመስለኛል። ይሄንን የሚለውጥ ወንጌል አይኖረንም። ሰው እንዴት ነው የእግዚአብሔር የሚሆነው? እንዴት ነው የእግዚአብሔር የሆነው? እኛ ምንም ውስብስብ ነገር የለውም። ልጁን በመቀበል ነው፣ የእግዚአብሔር የሆነውን በመቀበል ነው። የርሱ ወደ ሆኑት መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ስለዚህ ተቀበልነው ጌታ ኢየሱስ ክርስቶስን በስሙ አመነ። በዚህ ምክንያት የእግዚአብሔር ልጆች ሆን ከወንድ ወይም ደግሞ ከስጋ ፈቃድ ሳይሆን በመንፈስ ቅዱስ ከእግዚአብሔር ተወለድን። በዮሐንስ ወንጌል ምዕራፍ 1 ቁጥር 11 እና 12 ላይ የተጻፈው ይሄንን ነው የሚያሳየን። ከዛ ባሻገር እንደ መፈክር ሁሉ የምናነሳው በዮሐንስ 3 16 ላይ ያለውን ጥቅስ ማስታወስም ተገቢ ነው። በርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ ልጁን ወደ ዓለም አላከው። በርሱ የሚያምን የዘላለም ህይወት አለው፣ በርሱ የማያምን ግን ባንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ስለዚህ ደህንነትን በተመለከተ ሰው የሚድነው የእግዚአብሔር ልጅ የሆነውን ከሰማይ የመጣውን መድኃኒት በመቀበል ወይም በማመን ነው። በክርስቶስ ኢየሱስ ያመኑት ናቸው መንፈስ ቅዱስን የተቀበሉት። በደንብ አስተውሉ። ደቀ መዛሙርት ለሶስት ዓመት ያህል የጌታ ደቀ መዛሙርት ነበሩ። እሁድ የነበራችሁ ሰዎች ሐዋርያት ሥራ ምዕራፍ 2ን በዝርዝር ተካፍለናል፣ ታስታውሳላችሁ። ቁጥር 5 ላይ ሐዋርያት ሥራ ምዕራፍ 2 እንደው በምድር ላይ ካሉ ከሰው ልጆች ሁሉ ይልቅ በጸሎት ይተጉ የነበሩ አይሁድ በኢየሩሳሌም ነበሩ ተብሎ ተጽፏል። በጣም ጸሎተኞች እንደ ፋኑኤል ልጅ እንደ ሐና ሉቃስ 2 ላይ እንደምናያት ወይም ደግሞ እንደ ስምዖን አረጋዊ በጌታ የተቀባውን ሳያይ እንዳይሞት ጌታ መንፈስ ቅዱስ አመልክቶት በእርጅና አልጋ ላይ ተጣብቆ የኖረውን ሰው ስናስብ እንደ ምሳሌ ነው እነዚህ የምናነሳቸው። አይሁድ ሃይማኖተኞች ናቸው፣ የሃይማኖት ስርዓት አላቸው፣ ጸሎተኞች ናቸው።
እግዚአብሔርን የሚያመልኩና በጣም የሚገርመኝ ነገር ይሄን ሳነበው አያችሁ ተናጋሪው መንፈስ ቅዱስ ባይሆን ሁሉን አዋቂ ባይሆን ኖሮ ግነት ይመስላል ንግግሩ ምክንያቱም ቅዱሳን በመንፈስ ቅዱስ ተቃይተው ተናገሩት ነው የሚለው ቅዱሱን የእግዚአብሔር ቃል በተመለከተ ቅዱስ ጴጥሮስና በዓለም ላይ ካሉ ከሰው ልጆች ማለትም ከጸሎተኞች የተለየ የጸሎት ትጋት ያላቸው እንግዲህ በዓለም ላይ ካሉት ሁሉ ይልቅ በጸሎት የተጉ ማለት በቃ ቁጠሩ ቢባል ጸሎተኞች የት ነው ያሉት ማለት ነው። ኢየሩሳሌም እነሱ ለበዓል ተሰብስበዋል። እነሱ የሚጸልዩ ነበሩ ተሰብስበው ነበሩ በዓልም ያከብሩ ነበሩ። እለቱ በዓለ 50 ነው የመህር በዓል ነው ከፋሲካ በ50ኛው ቀን። ግን መንፈስ ቅዱስ የወረደው በማን ላይ ነው? በደቀ መዛሙርት ላይ። ምክንያቱም ጌታ ኢየሱስ ክርስቶስ ስለ መንፈስ ቅዱስ ደጋግሞ ነግሯቸዋል። በሉቃስ ምዕራፍ 24 ቁጥር 49 ላይ ያነበብነው ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ የሰጠውን ተስፋ ነው። ከዛ ባሻገር ከዮሐንስ ወንጌል ምዕራፍ 14 ቁጥር 15 ጀምሮ እስከ ምዕራፍ 16 ድረስ መንፈስ ቅዱስን በተመለከተ ጌታ ኢየሱስ ክርስቶስ በጣም የሚያጓጓ ተስፋ ለደቀ መዛሙርቱ ሰጥቷል። በእነዚህ ሁሉ ውስጥ እንደተመለከትነው መንፈስ ቅዱስ በጌታችን በኢየሱስ ክርስቶስ የተሰጠ ተስፋ ነው። ቀድሞ ደግሞ በኢዩኤል ምዕራፍ 2 ቁጥር 28 እና 29 ላይ እንደተጻፈው አብ ራሱ የሰጠው ተስፋ ነው። ይሄ በኢዩኤል 2 28 እና 29 ላይ የተጻፈው ቃል እንደሆነ የተፈጸመው ሌላ ምስክር ሳያስፈልግ ቅዱስ ጴጥሮስ በመንፈስ ቅዱስ ሆኖ ምስክርነት በሰጠበት በዚሁ በሐዋርያት ሥራ ምዕራፍ 2 ላይ ይሄ ተስፋ መፈጸሙን ከኢዩኤል በግልጽ እና በዝርዝር ተናግሮ ይሄው የሰጠውን ተስፋ ከአብ ተቀብሎ አፈሰሰው ሲልና ያለን ቁጥር 33 ላይ ሐዋርያት ሥራ ምዕራፍ 2። ስለዚህ በደንብ ልናስተውል የሚገባው እውነት መንፈስ ቅዱስ ጌታ ኢየሱስ ክርስቶስን ባልተቀበሉ ወይም ባላወቁና ባላመኑ ሰዎች ላይ አልወረደም። አዲስ ኪዳን ምንም ለዚህ የሚነግረን ወይም እንደዚህ አይነት ነገር የለውም። አዲስ ኪዳን ላይ የምናየው እውነት የመንፈስ ቅዱስ መውረድ ምክንያቱ ጌታ ኢየሱስ ክርስቶስ ነው። ቀደም ሐዋርያት ሥራ ምዕራፍ 11ን አንብቤያለሁ። ሐዋርያት ሥራ ምዕራፍ 11 ሳነብ አስተውላችሁት ከሆነ ጴጥሮስ ለወገኖቹ በሰጠው ምስክርነት በጌታ በኢየሱስ ላመነው ለኛ እንደወረደው አይነት ነው ያለው። እና በኢየሱስ ክርስቶስ ማመን ቅድመ ሁኔታ ነው ማለት ነው። በክርስቶስ ላመነው ለኛ የሰጠውን አይነት ያንኑ እግዚአብሔር ከሰጣቸው ውሃን ለመከልከል እኔ ማን ነበርኩ ነው ያለው። ስለዚህ የውሃ ጥምቀት ለአሕዛብ ምን ማለት ነው? ምክንያቱም ለኛ የሰጠውን አይነት ያንኑ አድርጎላቸዋል። እንደውም ያንን ሲያደርግ ጌታ ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ ያለው ቃል ነው ትዝ ያለኛል። ስለዚህ ያንኑ ነው እግዚአብሔር ያደረገው ማለት ነው። ስለዚህ በእነዚህ ጥቅሶች ውስጥ እንደምናስተውለው ጌታ ኢየሱስ ክርስቶስ ደቀ መዝሙር ያደረጋቸው ደቀ መዛሙርት 3 ዓመት የተደከመባቸው ናቸው። እነዚህ 3 ዓመት የተደከመባቸው ደቀ መዛሙርት በዋናነት ኢየሱስ ከአብ ዘንድ እንደመጣ አምነዋል። ይሄንንም አውቀዋል። ሐዋርያት ሥራ ምዕራፍ 17 ላይ ጌታ ኢየሱስ በተለየ ሁኔታ ስለ ደቀ መዛሙርቱ ሲጸልይ እናነባለን። በተለየ ሁኔታ ስለ ዓለም እንደውም አልለምንህም ነው ያለው። የምለምንህ ስለነዚህ ነው፣ ለእኔ ስለሰጠኸኝ ስለነዚህ ስምህን ገልጬላቸዋለሁ። እኔ ከአንተ ዘንድ እንደመጣው አውቀዋል፣ አምነዋል። ስለዚህ በዓለም ስላሉቱ አልለምንህም፣ ስለነዚህ ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልጠይቅህም በማለት ስለ እነዚያ አበክሮ መጠየቁን እናያለን። ያ ብቻም ሳይሆን ከቁጥር 20 ጀምሮ ያለውን ስናነብ እዛው ምዕራፍ 17 ላይ ከቃላቸው የተነሳ በእኔ ስለሚያምኑ ሁሉ እንጂ ስለነዚህ ብቻም ደግሞ አልለምንህም አለ። ስለዚህ የተለመነላቸው ሰዎች ምን አይነት ሰዎች ናቸው ማለት ነው? ኢየሱስ ከእግዚአብሔር ዘንድ እንደመጣ ያወቁና ያመኑ ናቸው። ኢየሱስ ከእግዚአብሔር ዘንድ እንደመጣ ያመኑና ያወቁ ናቸው። ስለዚህ ኢየሱስ የእግዚአብሔር ልጅ እንደሆነም
እግዚአብሔር የኢየሱስ አባት እንደሆነ በአባትነቱ እግዚአብሔርን የኢየሱስ አባት እንደሆነም የተረዱ ናቸው። ስምህን ገልጬላቸዋለሁ የኢየሱስ ክርስቶስ አባት ከመሆኑ ጋር የተያያዘ ነው። እነዚህን የጸሎት ምክንያት አድርጎ ጌታ ስለነዚህ ሰዎች እለምናለሁ ብሎ መጸለዩን እናያለን። ስለ ዓለም አለምንህም ቃልህን ሰጥቻቸዋለሁ፣ ቃልህ እውነት ነው፣ በእውነትም ቀድሳቸው ሲል እናያለን። ስለዚህ ቃሉን ሰጥቷቸዋል፣ ማንነቱን ገልጦላቸዋል፣ እግዚአብሔር ልጅ መሆኑን አውቀዋል። የእግዚአብሔር ልጅ መሆኑን ላወቁ ቃሉን ለተቀበሉ ለነዚህ ሰዎች ነው ይሄንን ያለው። ከዛ ባሻገር ዮሐንስ 6 የመጨረሻው አንቀጽ ላይ ብዙ ሰዎች ከሰማይ የወረደ እንጀራ እኔ ነኝ ብሎ ሲናገር ዘግንኗቸው ወደኋላ ሲመለሱ እናንተስ ወደኋላ ልትሄዱ ትወዳላችሁ? እናንተም አላቸው ጌታ። ጴጥሮስ የመለሰውን መልስ እናስታውሳለን። ጌታ ሆይ አንተ የሕይወት ቃል አለህ፣ ከአንተ ወደ ማን እንሄዳለን? አንተ ወደዚህ ዓለም የመጣኸው የእግዚአብሔር ልጅ እንደሆንክ ክርስቶስ እንደሆንክ አውቀናልም አምነናልም ነው ያለው። ስለዚህ መንፈስ ቅዱስ በወረደበት ዕለት የወረደው እንደ አይሁድ ባህል ተክተው ይጸልዩ ለነበሩ ለሌሎች አይደለም። ጌታ የሰጠውን ተስፋ ይጠብቁ ለነበሩ፣ አብ የሰጠውን ተስፋ ይጠብቁ ለነበሩ ደቀ መዛሙርት ነው። ስለዚህ የመንፈስ ቅዱስ መውረድ ብቸኛው ምክንያት የከበረው ኢየሱስ ነው። ይሄንን በደንብ አስምሩበት። በዮሐንስ ወንጌል ምዕራፍ 7 ከቁጥር 37 ጀምሮ እስከ 39 ባለው ክፍል የተጠማ ቢኖር ወደ እኔ ይምጣ፣ የሕይወትን ውሃ እንዲያው ይውሰድ በማለት ድምፁን ከፍ አድርጎ ጌታ ኢየሱስ ክርስቶስ ጥሪ አቀረበ። እዛ ክፍል ላይ በሱ የሚያምኑ ይቀበሉት ዘንድ ስላላቸው ስለ መንፈስ ቅዱስ ተናገረ ይልና ቁጥር 39 ላይ ኢየሱስ ስላልከበረ ገና መንፈስ ቅዱስ አልወረደም ነበር ይላል። ስለዚህ የመንፈስ ቅዱስ የመውረዱ ዋና ምክንያት ማን ነው? የከበረው ኢየሱስ። የከበረው ኢየሱስ። የከበረው ኢየሱስ ማለት ምን ማለት ነው? የተከበረው አድናቆት ያተረፈው ኢየሱስ ማለት አይደለም። ውሃ ወይን ጠጅ አድርጎ ሽባ ተርትሮ ጎባጣ አቅንቶ ብዙዎች ዛሬስ ለሰው እንዲህ አይነት ሥልጣን የሰጠ እግዚአብሔር ታላቅ ነው ብለው በጌታችን በኢየሱስ ክርስቶስ ምክንያት እግዚአብሔርን አብን አክብረዋል እና ጌታ ኢየሱስ ክርስቶስም ባደረጋቸው ነገሮች ብዙ አድናቆት አትርፏል። በሌላ ቋንቋ ትኩረት ስቧል፣ ሰዎች አክብረውታል። ምንም ለክፋት የፈለጉት ሰዎች ቢኖሩም ክብሩም ቀላል አይደለም። ራሱን አሳልፎ ባይሰጥ ኖሮ ጌታ ኢየሱስ አይገደልም ነበር። ስለዚህ በዙሪያው የነበሩ ሰዎች አክብረውታል። ግን ክብር ያለው ይሄንን አይደለም። በግልጽ ክብር ያለው ትንሣኤውን ነው። በግልጽ ክብር ያለው ወደ መጣበት መመለሱን ነው። ኢየሱስ አልከበረም ማለት ኢየሱስ ሞቶ አልተነሳም ነበር። ስለ ሕይወት እንጀራ በተነገረበት ክፍል በዮሐንስ ወንጌል ምዕራፍ 6 ላይ ያለውን ነገር አንብበን ወደ ምዕራፍ 7 ስንሻገር ምዕራፍ 7 ላይ ነው ይሄን የምናየው ከቁጥር 37 አንስቶ እስከ 39። ስለዚህ ጌታ ኢየሱስ አልከበረም ማለት ገና ሥጋው አልተቆረሰም፣ ደሙ አልፈሰሰም፣ ወይም አልሞተም፣ ገና ሞቶ ደግሞ አልተነሳም። ጌታ ኢየሱስ ክርስቶስ ታስታውሳላችሁ፣ የሰው ልጅ ይከብር ዘንድ ሰዓቱ ደርሷል በማለት በዮሐንስ 12 ከቁጥር 24 ጀምሮ ጌታ ኢየሱስ ክርስቶስ ስለሁላችንም የሚከፍለውን ዋጋ ያው ለሰው የሚከፈል ዋጋ ስለሆነ የሰው ልጅ ይከብር ዘንድ ሰዓቱ ደርሷል ማለቱን እናያለን። ልክ ነው። ክብሩ ሞቱን ቀጥሎ ነው የሚመጣው። ግን ያው ለሰው የሚከፈል የመጣበትን ዓላማ በጽድቅ የሚፈጽምበት እውነት ስለሆነ የመስቀል ላይ ዋጋ መክፈሉን ክብር ብሎ ጌታ ሲጠራው እናያለን። ያ ብቻ አይደለም። ጌታ ኢየሱስ ሞተ፣ ደግሞ ጌታ ኢየሱስ ተነሳ። የተነሳው ኢየሱስ በትንሣኤ ክርስቶስ መሆኑን እግዚአብሔር አረጋገጠ። ኢየሱስ እርሱ ክርስቶስ ነው ስንል በእግዚአብሔር የተቀባው ቅዱሱ ነውር የሌለበት መሆኑን እግዚአብሔር ከሙታን በማስነሳት ነው ያረጋገጠው። በሐዋርያ ሥራ ምዕራፍ 2 ላይ ረጅሙ የጴጥሮስ ስብከት ዳዊት ከተናገረው ነገር ጋር አያይዞ ዳዊት ይሄንን አለመበስበስ ስለ ራሱ አልተናገረውም። የተናገረው ከእሱ ስለሚወለደው የዳዊት ልጅ ብቻም ሳይሆን የዳዊት ጌታም ስለሆነው ስለ ልጁ ነው፣ ስለ ኢየሱስ ነው በማለት መናገሩን እናያለን። ኢየሱስን
እግዚአብሔር ክርስቶስም ጌታም አደረገው። ክርስቶስም ጌታም አደረገው ማለት በክርስቶስነቱ በጌትነቱ ገለጠው ማለት ነው። ስለዚህ ይሄንን አደረገ እና ምን ሆነ? ጌታ ኢየሱስ ክርስቶስ በክብር ከሙታን እንደተነሳ እንዲሁ ወደ አባቱ በክብር አረገ እና ዛሬ የምታዩትንና የምትሰሙትን ያቤ የሰጠውን ተስፋ ከእግዚአብሔር ተቀብሎ አፈሰሰው። ማነው አፍሳሹ? ጌታ ኢየሱስ። ቁጥር 33 ላይ ጌታ ኢየሱስ ክርስቶስ መሆኑን ይነግረናል። ስለዚህ በእነዚህ ጥቅሶች እንደምናስተውለው የጌታችን የኢየሱስ ክርስቶስ መክበር ብቸኛው ምክንያት ሆኖ ነው መንፈስ ቅዱስ የወረደው። አሁንም መንፈስ ቅዱስ በቤተ ክርስቲያን ባመነው ሰዎች ሕይወት የመስራቱ የመኖሩ የማደሩ ብቸኛው ምክንያት የእግዚአብሔር ልጅ ኢየሱስ ነው። እርሱን በማንነቱ ለተቀበሉ የሚሰጥ የእግዚአብሔር ስጦታ ነው። ሌላኛው ስጦታ ነው። ጌታ ኢየሱስ በግልጽ እንደነገረ እኔ ባልሄድ አጽናኙ ወደ እናንተ አይመጣም በማለት በዮሐንስ 16 ቁጥር 7 ጀምሮ ይሄንን ነገረን። ጌታ ኢየሱስ ወደ አብ ሄደ፣ ከአብ ዘንድ አፈሰሰው። ስለዚህ ይሄንን እነማናቸው የተቀበሉት? ተስፋውን ሲጠብቁ የነበሩ። አሁንም እነማናቸው በመንፈስ ቅዱስ የሚጠመቁት? ይሄንን ተስፋ ክርስቶስ ኢየሱስን አሜን ብለን የተቀበል ነው። ስለዚህ በክርስቶስ ያለነውን ወደዛ ሕያው አካል የጨመረና እርስ በርስ ያስተሳሰረ የመንፈስ ቅዱስ ጥምቀት በጌታችን በኢየሱስ ነው የተከናወነው። ምክንያቱም በክርስቶስ ነው። ይኸውላችሁ አንድ ነገር ከአንደኛ ቆሮንቶስ ምዕራፍ 12 ደግሜ ላስታውሳችሁና ወደ ቀጣዩ ልለፍ። አካል አንድ እንደሆነ ብዙም ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው ይላል። ይሄን ካለ በኋላ አይሁድ ብንሆን የግሪክ ሰዎችም ብንሆን ባሪያዎችም ብንሆን ጨዋዎችም ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። ስለዚህ አንድ አካል የሚያደርገው ማን ነው ማለት ነው? አንዱ መንፈስ አንድ አካል ያደርጋል። እኛ ሁላችን የተጠመቅነው ምን እንድንሆን ነው ማለት ነው? በክርስቶስ አንድ አካል እንድንሆን። ስለዚህ የተለያየውን ማንነት አንድ የሚያደርግ የሕያው እግዚአብሔር መንፈስ መሆኑን በግልጽ ይነግረናል። ስለዚህ ጳውሎስ ይወላችሁ፣ እነዚህ የቆሮንቶስ ምእመናን ቀደም እንዳልኳችሁ በጣም ብዙ ችግር የነበረባቸው ሰዎች ናቸው። ከዛ ባሻገር እነዚህ የቆሮንቶስ ምእመናን መንፈስ ቅዱስ በወረደበት ዕለት ከሐዋርያት ጋር ኢየሩሳሌም ነበሩ ይለናል። ግልጽ ነው ሐሳቤ? መንፈስ ቅዱስ በወረደበት ዕለት ኢየሩሳሌም ነበሩ አልነበሩ ማለት? የቆሮንቶስ ሰዎች ናቸው። ግሪክ ከአቴንስ 75 ኪሎ ሜትር ርቀት ላይ የምትገኝ የወደብ ከተማ ናት ቆሮንቶስ። እዛ ያሉ ቅዱሳን ናቸው። አገልግሎቱ በነ ቅዱስ ጳውሎስ በኩል ነው የደረሳቸው። እነዚህ ሰዎች ያን የመንፈስ ቅዱስ በወረደበት ዕለት እዛ ቦታ የነበሩ ሰዎች አይደሉም። ነገር ግን ያ ለዘላለም ከኛ ጋር እንደሚኖር የተነገረለት ጌታ ኢየሱስ ከኛ ጋር እንደሚኖር በግልጽ ነው የነገረን። ተመልሶ ይሄዳል አላለም፣ ሄደት መጣ ይላልም አላለም። ከእናንተ ጋር እንዲኖር ዮሐንስ 14 ቁጥር 15 እና 16 ከ17 ባለው ክፍል ውስጥ ከእናንተ ጋር እንዲኖር ሌላኛውን አጽናኝ ይሰጣችኋል ነው ያለው። ያ የመጣውና ይህንን የወንጌል ሥራ የሚመራው አሁንም ክፉን ከልክሎና ገድቦ በምድር ላይ የእግዚአብሔርን ሥራ በጽድቅ እንዲሰራ የሚያደርገው የእግዚአብሔር መንፈስ እነዚህን የቆሮንቶስ ምእመናን አጥምቋቸዋል፣ ክርስቶስን በመቀበላቸውና በማመናቸው። ጳውሎስ ራሱ በጊዜው የነበረ ሰው አይደለም፣ ግን ራሱን ጭምር እዚህ ውስጥ ከቶ ነው። ተጠምቀናል ነው እያለ ያለው፣ ጠጥተናል ነው እያለ ያለው። ምን ለመሆን? አንድ አካል ለመሆን ነው እያለ ያለው። ስለዚህ በመንፈስ ቅዱስ መጠመቅ የሚለው ቃል ወደዛ ሕያው አካል
ወደ ከበረው ማንነት መግባት ደግሞም ልዩ ልዩ የነበርነው እኛ አንድ በመሆን የክርስቶስ አካል ብልቶች በመሆን እዛ ሕያው አካል ላይ መገጠማችንን ያረጋገጠ እውነት ነው። ስለዚህ ወገኖቼ ይሄ በክርስቶስ ላመኑት የተሰጠ ነው። ያኔ አሁንም ቢሆን በጌታችን በኢየሱስ ክርስቶስ ላመነው ሁሉ የተሰጠ ነው። ይሄንን ማስተዋል መቻል አለብን። መጽሐፍ ቅዱሳችንን ብታገላብጡት ሐዋርያት ሥራ ምዕራፍ 2 ላይ የሆነውን አይነት ነገር እንደገና ደግሞ ሲሆን መዝግቦልናል። ተጽፏል እንደሱ ተጽፏል ከተጻፈው በሉኝ። አዎ ትንሽ የሚመስሉ ነገሮችን እናያለን። ለምሳሌ ሐዋርያት ሥራ ምዕራፍ 4 ላይ የተቀመጡበትን ቤት እንደሞላው ይነግረናል። ይሄ እንደሚነጥቅ አውሎ ንፋስ ሆኖ በጣም በሚያስፈራና ብዙዎችን በሚሰበስብ ድምጽ እንደተከፋፈለ ልሳን ሆኖ ወርዶ ያየነው ሐዋርያት ሥራ ምዕራፍ 2 ላይ ነው። ከዛ ውጪ በየትኛውም ቦታ ላይ እንዲህ አይነት ነገር እንዲሆን ሐዋርያት ሲሰበሰቡ ጾም ጸሎት ሲያውጁ መንፈስ ቅዱስ የሙላት ቀን ብለው መፈክር ሲናገሩ ለእንዲህ አይነት አገልግሎት ዝግጅትም ሲያደርጉ ማናያቸው። ወንጌልን ይሰብካሉ። ወንጌል በሚሰሙ ሰዎች ህይወት አጥማቂው ጌታ መንፈሱን በማደል ወደዛ ሕያው አካል ሰዎችን ይጨምራል። ምዕራፍ 1 ቁጥር 13 ላንብበው ቀድሜ። እንደዚህ ይላል፣ እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ ኢየሱስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ፣ እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ፣ ይህም ለክብሩ ምስጋና ይሆናል ይላል። ክብር ለስሙ ይሁን። እናንተ የእውነትን ቃል የእውነት ቃል ሲብራራ ምንድን ነው? የመዳን ወንጌል። የእውነትን ቃል ካለ በኋላ ይኸውም የመዳንን ወንጌል ሰምታችሁ ደግሞም በክርስቶስ ኢየሱስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። መታተም ማለት ከታች ያለው ቃል በርግጥ ያብራራዋል። የርስታችን መያዣ አረቦን ይሉታል በአማርኛ። አረቦን ማለት ቀብድ ማለት ነው። መታተም ዮሐንስ ራእይ ምዕራፍ 5ን ታስታውሳላችሁ? በ7 ማህተብ የተዘጋ መጽሐፍ። ብዙ ጊዜ ማህተም ማለት መታሸግ ማለት ነው። ለምሳሌ አንድ ፖስታ በሚመለከተው አካል ማህተም ከተደረገበት ማህተም የተደረገበት ዓላማ ምንድነው? የተገባው ሰው ነው ያንን መክፈት የሚችለው ማለት ነው። የተገባው ሰው ነው ያንን መክፈት የሚችለው። በ7 ማህተም የታተመውን የመጽሐፍ ጥቅልል ባለራእዩ በተመለከተ ጊዜ እንደገና አንድ ታላቅ መልአክ ይሄን መጽሐፍ የሚወስድ ማህተሞቹን የሚፈታ ማን ነው ብሎ ጠየቀኝ ይላል። ማህተም ማለት በ7 ማህተም ተፈቷል። ታሽጓል። እያንዳንዱ ማህተም መፈታት አለበት፣ ያ መጽሐፍ እንዲተዘርግቶ መሆን ያለበት እንዲሆን ማለት ነው። ግን እዛ ቦታ ላይ ቀና ብዬ አየሁ ይላል አይደል? በላይም ታችም ዙሪያውን ሲመለከት መጽሐፉን ለመውሰድ ማህተሙንም ለመፍታት የተገባው እንደሌለ ባየሁ ጊዜ አለቀስኩ ነው የሚለው። ምን ማለት ነው? ይሄን የማድረግ ስልጣን ያለው ማለት ነው። በሌላ ቋንቋ የተገባው አለቀስኩ። በኋላ ግን አይዞህ አታልቅስ አለው። እንደገና ደግሞ በታላቅ ድምፅ ከይሁዳ ነገድ የሆነው አንበሳ መጽሐፉን ይወስድ ዘንድ ማህተሞቹንም ይፈታ ዘንድ ድል ነስቷል አለኝ። ስለዚህ መፍረድ የሚችል እነዚህን የፍርድ ማህተሞች ፈቶ
ያንዳንዱን በጽድቅ መዳኘት የሚችል አንድ መኖሩን እሱም ከይሁዳ ነገድ ሆኖ አንበሳ መኖሩን አመለከተው። ማህተሙን ብቻ ለማስተዋወስ ነው ወደዚህ ታሪክ የሄድኩት እና ማህተም ማለት ያው የተገባው እንዲከፍተው ሆኖ የታሸገ ማለት ነው። የተገባው እንዲከፍተው ሆኖ የታሸገ። ስለዚህ በመንፈስ ቅዱስ ታተማችኋል ማለት በኔና በእናንተ ላይ ስልጣን ያለው ማን ነው? ደሙን የከፈለ ጳውሎስ ይሄን ነግሮናል አይደል? በዋጋ ተገዝታችኋልና ለራሳችሁ አይደላችሁ። ስለዚህ በመንፈስ ቅዱስ ታትመናል ማለት የጌታ ለመሆን ተለይተናል ማለት ነው። ይሄም ደግሞ እንደ አረቦን ወይም እንደ ቀብድ ሆኖ ተቀምጧል እዚህ ላይ የርስታችን መያዣ ነው ይለዋል። ያ ማለት ነው ለምሳሌ በዚህ በመናቀው ቋንቋ በመግዛትና በመሸጥ ሂደት ውስጥ ለምሳሌ ይሄንን ሞንታርቮ አዋስ ተሸጣለ ተገዛል ይሄንን ሞንታርቮ የሆነ ቦታ ልንገዛ ሄደን ተከራክረን በአንዳች ምክንያት በቃ ቀብድ ከፍለን ግን ሙሉ ክፍያ አልከፈልንም ተመልሰን እንደምንወስደው ግን ማረጋገጫ ሰጠነው መጣን። እና ሰውየው ከዛ በኋላ ሌላ ሰው መጥቶ ይሄንኑ ነው የምፈልገው ቢለው ጤነኛ ሰው ከሆነ ምንድነው የሚለው? ተከፍሎበታል አይደል? ተሽጧል። ስለዚህ ተይዟል ማለት ነው፣ ባለቤት አለው ማለት ነው። እና መንፈስ ቅዱስ የርስታችን መያዣ ነው። መንፈስ ቅዱስ እኛን ለእግዚአብሔር ለይቶናል። ስለዚህ በመንፈስ ቅዱስ መጠመቅ መታተም ለእግዚአብሔር እውነት መለየት ማለት ነው። ስለዚህ በሌላ ቋንቋ ምን ማለት ነው? በእኛ ህይወት ባለ ስልጣኑ ደሙን የከፈለ ሆኖ የእግዚአብሔር መንፈስ የጌታ አድርጎ እኛን ለይቶናል። ስለዚህ እኛ የጌታ ነን፣ የሌላ መሆን አንችልም ማለት ነው። አጭበርባሪ ካልሆን ጤነኛ ነጋዴ ቀብድ ከበላ ማን ከተቀበለ በቃ ማስተማመኛ ነው እሱ። አይ በቃ ይሄ ተይዟል ይላል። የፈለገ ቢመጣ በጣም ጤነኛ የሆኑ ሰዎች የፈለገ ቢመጣ እንደው ትርፍ እንኳን ከዛ በላይ እንኳን ቢመጣ ቢገኝ አይ በቃ ምንም ማድረግ አልችልም፣ ቃሌን አላጥፍም፣ አንዴ ሰጥቻለሁ ሸጫለሁ ይላል። እና መያዣ ይለዋል፣ የርስታችን መያዣ ነው። እኛ በክርስቶስ አምነናል፣ የመዳናችንን ወንጌል ሰምተን በተስፋው መንፈስ በመንፈስ ቅዱስ ታትመናል። የተስፋው መንፈስ አብ የሰጠው ተስፋ ነው። በኋላም ደግሞ ወልድ እንደገና ደግሞ ያረጋገጠው ተስፋ ነው። ስለዚህ ይሄ ተስፋ መጥቷል፣ እኛን ለእግዚአብሔር ለይቶናል። ይሄ መለየት ከምን ጋር ነው የሚያያዘው? ይሄንን ሐሳብ ነው የፈለግኩት። ይሄ መለየት ከምን ጋር ነው የሚያያዘው? የመዳንን ቃል ከመስማት ጋር፣ ጤነኛውን ቃል፣ የእውነትን ቃል ከመስማት ጋር። የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። እርሱም የርስታችን መያዣ ነው። እግዚአብሔር ይመስገን። ስለዚህ በክርስቶስ ኢየሱስ ማመን ነው ቅድመ ሁኔታው። ክርስቶስን መቀበል ነው ቅድመ ሁኔታው። ክርስቶስን ለተቀበሉና ላመኑ ነው ይሄ አረቦን፣ ይሄ የርስት መያዣ፣ ይሄ ማህተም የሚሰራው። ስለዚህ ከእግዚአብሔር የተቀበልነው የእግዚአብሔር መንፈስ በክርስቶስ በማመናችን ምክንያት የተቀበልነው ነው። እስኪ አንድ ጥያቄ ልጠይቃችሁ። እንደሞኝ ያው ሁሌም ሞኝ ብሆን ደስ ይለኛል፣ አንዳንዴ ብልጥ ነኝ። እንደሞኝ ልጠይቃችሁ። እስቲ የታተማችሁ እውነት እግዚአብሔር ይባረክ። አዎ እጃችሁንም ባታወጡ ልላችሁ የምችለው ነገር መታተማችሁን አታውቁም እንጂ ታተማችኋል ነው። ባታወጡ ኖሮ ምላችሁ እንደሱ ነው፣ አታውቁትም እንጂ ታተማችኋል። ምክንያቱም በክርስቶስ አምኖ ሰው ምልክት ስለሚፈልግ ከመንፈስ ቅዱስ መውረድ ጋር ተያይዞ ሰዓቱን አይቼ ነው ትንሽ ጋብ ያደረኩት። እሱንም ዛሬ መጨመር ሀሳብ ነበረኝ። እናየዋለን እግዚአብሔር ጊዜ ስለሚሰጠን። ከምልክቶች ጋር መንፈስ ቅዱስ በመውረዱ ወይም ደግሞ
በመንፈስ ቅዱስን በመሞላታቸው ወይም በመንፈስ ቅዱስ በመጠመቃቸው ከዛ ጋራ ተያይዞ የታዩ ምልክቶችን ሁልጊዜ በዛው መጠን እንዲኖሩ የማሰብና ደግሞ እነዛ ምልክቶች ከሌሉ አልተጠመክም አልዳንክም ጌታን አልተቀበልክም የሚልም ግራ የገባው ትምህርት ስላለ በጣም ብዙ ሰው ምልክት ይፈልጋል። እና በቀደም አንድ ነገር ሰማው ከሁዱ አገልግሎት ማግስት እኔ በጣም ነው ቃል እግዚአብሔር አይደለሁም ማለት ነው ምክንያቱም አላንገጠቀጠኝም አልሞቀኝም እና ሁሉ ጊዜ በቃ ሌሎች እንደዛ ሲሆኑ እኔ ስለማልሆን በቃ ጌታ ትዞኛል ማለት ነው ብዬ በጣም ተጨንቄ ነበር ያለች አንዲት እህት ትዝ ትለኛለች እና ሙቀት ስላልተሰማኝ እንዲ ስላላረገኝ በቃ እኔ በቃ የለሁበትም ማለት ነው ብዬ ግራ ገብቶኝ ነበር ለካ አለች እና አሁንም ያልሞቃችሁ ሰዎች መንፈስ ቅዱስ በሌላ ሚዛን የሚጠበቅ እንዳይሆን በእናንተ ህይወት ይሄንን አስተውሉ ጌታ ጸጋ ይብዛላችሁ እና ያቻለን ማለት መንፈስ ቅዱስ በወረደበት ጊዜ በተጠመቁም ሆነ በተሞሉበት ጊዜ የነበሩትን ሁኔታዎች ደግሞ እንመለከታለን ጌታ ጸጋ ይብዛላችሁ ለማንኛውም የመዳን ሌላ ሚዛን አይኖርም ግልጽ ነው ለመዳን ሌላ ስብከትም ሌላ ሚዛንም የለንም ማን ነው የሚድነው በክርስቶስ የሚያምን ማን ነው በመንፈስ ቅዱስ የሚጠመቅ ጌታ ኢየሱስ ክርስቶስን የተቀበለ የመዳንን ወንጌል ሰምቶ በክርስቶስ ኢየሱስ ያመነ አው የእውነትን ቃል የመዳንን ወንጌል ሰምቶ በክርስቶስ ኢየሱስ ያመነ አንድ ጥቅስ ላንብብና መልእክት ይልቋጭ አንደኛ ቆሮንቶስ ምዕራፍ 6 ቅድም አስተውሻቸዋለሁ ግን ላንብበው እንደዚህ ይላል ቆሮንቶሳውያን መሆናቸውን ሳንዘነጋ ማለት ነው እንደዚህ ይላል ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን እየሰማችሁ ነው እስኪ ከኔ ጋር አበሉት ወይስ ስጋችሁ በሉ እስኪ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን በዋጋ ተገዝታችኋልና ለራሳችሁ አይደላችሁም ስለዚህ በስጋችሁ እግዚአብሔርን አክብሩ ይሄንን ቃል ወደኛ እናምጣው እስቲ እንደዚህ በሉ ስጋችን በሉ እስኪ ስጋዬ ከእግዚአብሔር የተቀበልነው በእኔ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ እኔ አውቃለሁ እኔ አምናለሁ በዋጋ ተገዝቻለሁ የራሴ አይደለሁም ስለዚህ በስጋዬ ጌታዬን ላከብረው ይገባኛል ጌታ ጸጋ ይብዛልን ስለዚህ ይሄ ቱታ ምናምን ይያሉ አንዳንድ ሰዎች የሚጫወቱበት ይሄ ኢቭል ነው ክፉ ነው ወድቋል ሚሉት ይሄ የምን ማደሪያ ነው ቃል በቃል የምን ማደሪያ መንፈሳችሁ የመንፈሳችሁ ማደሪያ ነው አይደለም የሚለው ግልጽ ነው መንፈሳችሁ የመንፈሳችሁ ማደሪያ አይደለም የሚለው ስጋችሁ ግልጽ ነው ስጋችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስን ከማን ነው የተቀበላችሁት በማን ስራ ምክንያት በኢየሱስ ስለዚህ ኢየሱስ ምክንያት ሆኖ ከማን ነው የተቀበልነው ከእግዚአብሔር የተቀበልነው ምኑን ነው የእግዚአብሔር መንፈስ ስለዚህ ይሄ ስጋ የመንፈስ ቅዱስ ማደሪያ እንደሆነ እናውቃለን ስለዚህ ጌታን በዚህ አካል ነው እናከብረው ከሄዱ በኋላ ማክበር ምናም የሚባል ነገር የለም ከዛ በኋላ ፍርድ ነው ያለው እና እዚቹ ነው ከጌታ ጋር ተስማምቶ መኖር እዚቹ ነው ይግባኝልም ወደ ኋላ ተመልሼ ትንሽ እቺን አስተካክየልም ጣምናም ነው የለም እና ይሄው ነው እድሉ ማለት ነው የጌታ ጸጋ ይብዛልን